የሰው ብዛት ዘንድሮ ትንሽ በዛ ብሏል። በተረፈ ደስታችን ደብል ነው፣ ምክንያቱም አገር ቤት ውስጥ የሆነው ሁኔታ ስላስደሰተን። በእውነት በጣም የሚያስደስት ነገር እየተካሄደ ነው ኢትዮጵያ ውስጥ በአሁኑ ሰዓት። ክርስቲያኑም ሙስሊሙም መሬቱን መንገዱን ሁሉ ጠርገው ለሙስሊሞቹ እንዲሰግዱበት ተብሎ፣ ይሄ ያልታየና ያልተጠበቀ ነው። በጣም በጣም ደስ ብሎናል። ደስታችን ላይ ደስታ ጨምሮልናል። መቼም ደስታ እኛ ጋር ዘንድ ብቻ መቅረት የለበትም። ሁል ጊዜ የእኛን ህዝብ ደግሞ ማሰብ አለብን። አሁን አይተሃል፣ የተሰበሰበው ገንዘብ ዘካተል ፍጥር ይባላል። የዚህ የጾሙ መፍቻ ዘካ ነው፣ ዊች ቻሪቲ ነው። ያ በሙሉ ወደ ኢትዮጵያ ነው የሚሄደው እና ለድሆች ነው የሚደርሰው። ቀጥታ በድሃ እጅ ነው የሚገባው። ምክንያቱም እኛ በልተን እናድራለን። የማይበላና መጠለያም ያጠዋሉ እና ለእነሱ ሁሉ ይደርሳል ሆፕፉሊ። የዘንድሮ አከባበር በተለይ ኢትዮጵያ ላይ የደረገው አዲሱ የእርቅና የአንድነት መንፈስ እዚህም ዘልቆ በጣም ደስ በሚል ሁኔታ ነው የተከበረው። እንደምታየው በጠቅላይ ሚኒስትራችን ዶክተር አብይ አህመድ አነሳሽነት የተቋቋመው ኮሚቴ የእርቅና የሰላም ረጅም ጊዜ ስንጠይቀው የነበረውን የመጅሊስን የማስመለስና በራሱ ተቋም ከካድሬነት በማስተዳደር ውጭ በራሱ ሰዎች በመረጣቸው ተቋሙ እንዲመራ በማድረጋቸው ትልቅ የሆነ ለውጥ ነው። ያ የለውጥ ነፋስ ደግሞ እዚህ መጥቶ በአካባቢያችን የአንድነት መንፈስ ታይቷል። በቅርቡ ኤምባሲ ውስጥ አፍጥረናል። ዛሬ ደግሞ እዚህ እንደምታየው አምባሳደር እዚህ ድረስ መጥቶ አድሬስ አድርገዋል። ይሄ ትልቅ ለውጥ ነው። ውጭ ሀገር እዚህ ሀገር ከኖርኩኝ ትንሽ ወደ 20 ዓመት አካባቢ ይሆነኛል፣ እንደዚህ አይነት ነገር አይቼ አላቅም። እና በዓለም አቀፍ ደረጃ ያለው የሙስሊም የኢትዮጵያ ሙስሊሞች አገር ላይ የተጀመረው ነገር ትልቅ ለውጥና ትልቅ ከነበረ ሁኔታ በጣም የተለየ ነገር ነው ማለት እንችላለን። ያው ጾሙ እንደ ሌላውም ጊዜ እዚህ ሀገር በጣም በተቻለ መጠን አገሩ የአገር ቤት አይነት ጾም ለማስመሰል ኢዱንም ሰላት የአገር ቤት ለማስመሰል በከፍተኛ ሁኔታ እንጥራለን፣ ግን እንደ አገር ቤቱ አይሆንም። ለመላው ኢትዮጵያ እስልምና እምነት ተከታይ የሆኑ ወገኖች በሙሉ እንኳን ለኢድ አልፈጥር በዓል ለ1440ኛው እንኳን አደረሳችሁ ላለው። በመጨረሻም ሀገራችን ይሄ የነበሩት ትላልቅ ችግሮች ተስተካክለው ያከበርነው ኢድ ስለሆነ ለየት እንዳለ ገምታለሁ። ማስተላልፈው መልእክት አሁን ያለንበት ሁኔታ የምንፈልገው ያህል የተሟላ ባይሆንም ቢያንስ ከነበርንበት የመከራ ጊዜ ወጥተን የምናከብረው በዓል ስለሆነ ተረጋግተን የመጣውን ለውጥ በማስታመም በመጠገን በመደገፍ ወደ ተሻለ ወደምናስበው የተሟላ ነገር ባይሆንም ወደምናስበው ነገር እንድንመጣ እና የሁላችንም ትብብር ለዛች ሀገር አስፈላጊ መሆኑን መልእክቴን አስተላልፋል። ማሻላ እጅግ በጣም የሆነ ልዩነት ነው እንጂ ያለው አይጠየቅም ጋፑ። ለምሳሌ አገር ቤቱን ብናነሳ አገር ቤት ሁሌ ዱላ እየፈራን ነበር የምንሰግደው። ዘንድሮ በነፃነት ሰግደዋል። ሙስሊሙ አንድ ሆኗል። የኢትዮጵያ አንድ አካል የነበረው ተረስቶ የነበረው ወገን አንድ ሆኗል። ባለፈው ጠቅላይ ሚኒስትራችን የክርስቲያኑን ወገን ፊክስ አድርጎ ነበረ። አሁን ደግሞ የሙስሊሙን ፊክስ አድርጎ ሙሉ ለሙሉ አሁን አገሪቷ አንድነቷን እያወጀች ነው፣ በእነዚህ ትልልቅ ሁለት ሃይማኖቶች ምክንያት ማለት ነው። ስለዚህ እጅግ በጣም ደስ የሚል እጅግ በጣም አልመነውም ማስበነውም የማናውቀው አይነት ኢድ ነው ያከበርነው። ማሻአላ መጀመሪያ ለመላው ዓለም ላይ ለምትገኙ ሙስሊሞች ጠቅላላ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። በመቀጠል ለመላው ኢትዮጵያውያን ምክንያቱም ክርስቲያን ሙስሊም ሳይል ቦታውን በመጥረግ እኔ ስቴዲየሙን በማጽዳት የተባበሩት ክርስቲያን ወንድሞቻችን ሁሉንም እናመሰግናለን። አንድነታችን ይቀጥላል። የኢትዮጵያን ችግሮች አስወግደን ወደፊት አንድነታችንን አጠናክረን መቀጠል አለብን ነው ምለው። ሁላችሁንም እንኳን አደረሳችሁ እላለሁ። በጣም ደስ ይላል። እኔ ከዚህ በፊት ኮኔክቲከት ነበር የምኖረው። እዚህ ከመጣሁ ትንሽ ጊዜ ነው እና እዚህ ዲሲ እና አካባቢው በጣም ኢትዮጵያ ስሜት የሚሰማ ዒድ ነው ያከበርኩት። በጣም ደስ ብሎኛል። ለወንድሜ ሙልተዘም አብዱል በሲር ከአዲስ አበባ፣ ለእህቴ ፈትራ፣ እንደውም ለቤተሰቦቼ፣ ለመላው ኢትዮጵያ ሙስሊም፣ ለዓለም ሙስሊም እንኳን አደረሳችሁ እላለሁ።